እንግዲህ ዶክተር አብርሃም በዚህ ላይ በርካታ ሰዎች በየቀኑ የተለያዩ ጥያቄዎችን በተለይ ቤተሰብ የቀረባቸው ይጠይቃሉ። አዲስ ነገር አለ የለም የሚል ሁኔታ እስካሁን ድረስ ያው ይህ ነው የሚባል አዲስ ነገር የለም። ይህንን የቀሩ ወገኖቻችን ጉዳይ በተመለከተ ልዩ አስተዳደር ተሹሞ እሱም ስራውን ጀምሯል ይባላል። በዚህ ላይ እንግዲህ ሌላም በተለይ ብዙ የሚጠይቀው ምንድን ነው፣ በዩክሬን የነበረውን ጦርነት ያን ተመርኩዞ የእስራኤል መንግስት ወዲያው አፋጣኝ እርምጃ ወስዶ ነበር። ከዚህ ሲን በማድረግ ፈንታ ይህ ማጓተት አይሆንም ወይ ይህን ልዩ አስተዳደር እንዲሁም መሾሙ የሚሉም አሉ። እንግዲህ ይኸውልህ ሰው እንዳመለካከቱ ነው። በመጀመሪያ ደረጃ ጠቅላላ የለም ጨርሰናል ብለው ዘግተዋል። እዚህ ነው መነሻችን ማየት ያለብን። እስራኤል የቀረ የለም 3000 ነበሩ። እነዚያን በወሰን ነው የቀድሞ መንግስት በወሰነው መሰረት አምጥተናል። ሌላ የመምጣት መብት ያላቸው የለም በማለት ዘግተዋል። 3 ጊዜ ሰላማዊ ሰልፍ ደጋግመን በማድረጋችን ምክንያት ያው መልእክተኞችም ተልከው የሉም ከመባል አሉ መባልን በመንግስት ደረጃ ተረጋግጦ መንግስት አምኖበታል ወገኖቻችንን መቅረቱ። ይሄ አንድ ውጤት ነው። ከሁለተኛው ነገር ደግሞ እነዚህን ወገኖች አሉ ብለን ካመነ እንዴት እናምጣቸው? እንግዲህ ከአሁን በፊት 1000፣ 2000፣ 3000 እየተባለ ይሄ ነገር መጓተት አምጥቷል። ስለዚህ መንግስት ኃላፊነቱን ወስዶ ይሄንን ሁኔታ ባለሙያ ይዞት በባለሙያ ተጠናቆ ተጠንቶ ባጀትም ሆነ የባጀት ችግር የለንም ብሏል ብለዋል የቅሊጣው ሚኒስተር ደጋግሞ። ሌሎችም ሚኒስተሮች ማነጋግራቸው ሁሉ የታክሲብ ችግር ወይ የባጀት ችግር አይደል፣ ነገር ግን የት ነው የሚያበቃው ወይም ደግሞ እንዴት ነው ይሄን ነገር ጠቅለል ባለ ሁኔታ ሊያልቅ የሚችለው በሚል በዚህ ሁኔታ ላይ ለመጀመሪያ ጊዜ እንግዲህ ይሄ ትግል ከተጀመረ 33 ዓመት ነው። በዚህ 33 ዓመት ውስጥ ለመጀመሪያ ጊዜ መንግስት ይሄን ጉዳይ ኃላፊነት አምኖበት ይሄንን ኃላፊነት በመውሰድ ባለሙያ ሰው መድቧል። ይህ ባለሙያ ሰው ከአሁን በፊት በዚህ ሁኔታ ላይ ተቃዋሚም ወይም ደጋፊ አልነበረም።